ጤናስልን እንደምላችኋል ክቡራትና ክቡራን ተመልካቾቻችን የዛሬ ዕለት ሐሙስ ግንቦት 10 2015 ዓ ም የኢትዮጵያ ቴሌቪዥን አራት ማዕዘን ዜና አሁን ይጀምራል። ዚህ አዲስ አበባ ከሚገኘው ዋናው ስቱዲዮ ዜናዎችን ጌታቸው ይግዘው ምራለሁ። አርዕስተ ዜናዎችን እናስቀድማለን። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያም የሥራ ጉብኝት እያደረጉ የሚገኙትን የኮሎምቢያ ምክትል ፕሬዚዳንት ፍራንሲያ ኤሊና ማርኬዝ ሚናን በጽህፈት ቤታቸው ተቀብለው አነጋገሩ። ጦርነትና ግጭት በነበረባቸው አካባቢዎች ጉዳት የደረሰባቸው የጤና ተቋማትን መልሶ የማቋቋም ሥራም በሚፈለገው ደረጃ ላይ እንዳልሆነ ተገለጸ። የኬሚካል ግብዓት ችግር የቆዳ ኢንዱስትሪውን አደጋ ላይ ጥሎታል ሲል የኢትዮጵያም ቆዳ ኢንዱስትሪዎች ማኅበር አስታወቀ። ከውጭ የመረጃ ምንጭ ለዝርዝር የመረጥነው ርዕሰ ጉዳይ ወደ ሱዳን ይሻገራል። በሱዳን ላለው ችግር ሰብአዊ እርዳታ የሚውል 3 ቢሊዮን የአሜሪካን ዶላር እንደሚያስፈልግ የተባበሩት መንግሥታት ድርጅት ገለጸ። አብራችሁን ሆኖ በቅድሚያም ጠቅላይ ሚኒስትር አብይ አህመድ በኢትዮጵያም የሥራ ጉብኝት እያደረጉ የሚገኙትን የኮሎምቢያም ምክትል ፕሬዚደንት ፍራንሲያ ኤሊና ማርኬዝ ሚናን በጽህፈት ቤታቸው ተቀብለው አነጋገሩ። በውይይታቸው የሀገራቱ የሁለትዮሽ ግንኙነት በሚጠናከርበት ጉዳይ ላይ መክረዋል። የኮሎምቢያ ምክትል ፕሬዚደንት ፍራንሲያ ኤሊና ማርኬዝ ሚናም የደቡብ ደቡብ ግንኙነትን ማጠናከር ላይ ፍላጎት እንዳላቸው በመግለጽ ከኢትዮጵያ ጋር በኢኮኖሚ ትብብርና ቱሪዝም ላይ በጋራ ለመስራት በሚያስችሉ ርዕሰ ጉዳዮች ላይ ምክክር አድርገዋል። ኮሎምቢያና ኢትዮጵያ የሁለትዮሽ ግንኙነትን ለማጠናከር የሚያስችል የመግባቢያ ሰነድ በትናንትናው ዕለት የተፈራረሙ ሲሆን ምክትል ፕሬዚዳንቷ ከኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር መምከራቸው ይታወሳል። ጦርነትና ግጭት በነበረባቸው አካባቢዎች ጉዳት የደረሰባቸው የጤና ተቋማትን መልሶ የማቋቋም ስራ በሚፈለገው ደረጃ ላይ እንዳልሆነ ተገለጸ። የሕዝብ ተወካዮች ምክር ቤት በ20ኛ መደበኛ ስብሰባው የጤና ሚኒስቴርን የ9 ወራት አፈጻጸም ገምግሟል። ለምክር ቤቱ በቀረበው ሪፖርት በግጭት የወደሙ ጤና ተቋማት በከፊል መሠረታዊ አገልግሎት ብቻ የሚሰጡ ድጋፍ ላይ እንዳሉም ተገልጿል። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ሪፖርተራችን ቤተልሔም ጥጋቦም በቀጥታ መስመራችን ላይ ትገኛለች። ቤተልሔም እንደምን ውለሻል? እንደው በሀገሪቱ ባለፉት 9 ወራት የጤና አገልግሎት ላይ የታዩ መልካም የሚባሉ አፈጻጸሞች፣ ያጋጠሙ ደግሞ ዋና ዋና ተግዳሮቶች አጠር ብለው ሲቀርቡ ምን ይመስላሉ? ጥሩ ጌታቸው፣ እንግዲህ አንተም እንዳልከው የህዝብ ተወካዮች ምክር ቤት በ20ኛ መደበኛ ጉባኤው ላይ የጤና ሴክተሩን የ9 ወራት የስራ አፈጻጸም ሪፖርት ገምግመዋል። ሪፖርቱ የቀረበው በዶክተር ሊያ ታደሰ በጤና ሚኒስትሯ ነው። እንግዲህ ባለፉት 9 ወራት ጥሩ አፈጻጸም ነበራቸው የተባሉ የጤና አገልግሎቶችም የእናቶችና የህፃናት ጤና፣ የሃይጂንና የአካባቢ ጤና፣ የጤና ኤክስቴንሽን አገልግሎት እንዲሁም የስርዓተ ምግብ አገልግሎትና ተላላፊና ተላላፊ ያልሆኑ በሽታዎች ላይ የተሰጠው የህክምና አገልግሎት ነበር። ከዚህ ጋር ተያይዞም የህክምና አገልግሎት አሰጣጥ ጥራቱን ለማሻሻል በ38 ሆስፒታሎች ላይ አዳዲስ የስራ አፈጻጸሞች ወይም የሙከራ ትግበራዎች ጥራቱን ወይ ህክምና አገልግሎት ጥራቱን ከፍ የሚያደርጉ የሙከራ ትግበራዎች ተጀምረዋል ተብሏል። ወደ ውጭ ሀገር የሚሄዱ የዜጎችን ለህክምና ብለው ወደ ውጭ የሚሄዱ ዜጎችን ቁጥር ለመቀነስም በግልና በመንግስት ተቋማት ላይ የስፔሻሊቲና ሰብ ስፔሻሊቲ የህክምና አገልግሎቶች እንደተጀመሩ ባለፉት 9 ወራት ተመላክቷል። ከዚሁ ጋር ተያይዞም የጨረር የካንሰር ህክምናዎች፣ የልብ ቀዶ ጥገና ህክምናና የስትሮክ ህክምናዎችን በተለያዩ የግልና የጤና የመንግስት የጤና ተቋማት በአዲስ መልክ እንደተጀመሩ ነው የተገለጸው። ከዚህ ውጭ በጥሩ አፈጻጸም የተነሳው እንደ ሀገር ያለውን የመድኃኒት አቅርቦትና ተደራሽነት ሽፋን ለማሳደግ ባለፉት 9 ወራት 33 ቢሊዮን ብር በላይ የሚገመቱ ጥራታቸው እና ፈዋሽነታቸው የተረጋገጡ መድኃኒቶች ግዥ ተፈጽሞ ወደ መጋዘን እንደገባ ነው የተገለጸው። በሌላ በኩል ደግሞ ግምታቸው ወደ 19 ሚሊዮን ብር የሚጠጉ
አስፈላጊው መስፈርት ያላሟሉ መዳኒቶች ደግሞ ወደ ሀገር ውስጥ እንዳይገቡ እገዳ እንደተደረገባቸው ነው የተነሳው። እንግዲህ በአጠቃላይ በ9 ወር ውስጥ የነበረው ስራ ጥሩ አፈጻጸም ያልነበረበትን ጉዳይ ስናነሳ ደግሞ በኢትዮጵያ ከነበረው ግጭት ጋር ተያይዞ ግጭት በነበረባቸው አካባቢዎች መልሶ ማቋቋም፣ የጤና ተቋማትን መልሶ ለማቋቋም የተሰሩ ስራዎች ላይ ያለው አፈጻጸም ጥሩ እንዳልሆነ ነው የተነሳው። እንደሚታወቀው እንግዲህ ባለፉት 2 እና 3 ዓመታት በኢትዮጵያ በተለያዩ አካባቢዎች ጦርነቶችና ግጭቶች እንደነበሩ ይታወሳል። ከሱ ጋር ተያይዞም በርካታ ጤና ተቋማት ላይ ውድመቶች ተከስተዋል። እንግዲህ ጤና ሚኒስቴር ባደረገው የጤና ዳሰሳ ወይም ደግሞ እነዚህ አካባቢዎች ላይ ባደረገው ዳሰሳ ጥናት መሰረት ግጭቶች በነበሩባቸው አካባቢዎች በአጠቃላይ ወደ 23 ሚሊዮን የሚጠጉ ዜጎች ይገኛሉ ብሏል። ስለዚህ የጤና ሴክተሩ ችግር ሲገጥመው በተዘዋዋሪ ይህን ያክል ቁጥር ያላቸው ዜጎችም ይቸገራሉ የጤና አገልግሎት ለማግኘት ማለት ነው። በአፋር ጦርነት በነበረባቸው የአፋርና አማራ ክልሎች ላይ በተደረገ የዳሰሳ ጥናትም 42 ሆስፒታሎች፣ 499 ጤና ጣቢያዎች እንዲሁም 1728 ጤና ኬላዎችና 169 ያክል አምቡላንሶች ሙሉ በሙሉ ውድመት የተፈጸመባቸው ናቸው ተብሏል። እነዚህን መልሶ ለማቋቋም ደግሞ በውጭ ሀገር ከሚገኙ ዜጎች ወይም ከዲያስፖራዎች ከመንግስትና መንግስታዊ ካልሆኑ ድርጅቶች ገንዘብ በማሰባሰብ የመልሶ ማቋቋም ስራዎች ሲሰሩ ቆይተዋል። ነገር ግን እስካሁን ባለው ደረጃ እነዚህን ጤና ተቋማት መሰረታዊ የሆነ በከፊል አገልግሎት መስጠት የሚችሉበት ደረጃ ላይ ብቻ ማድረስ እንደተቻለን የተገለጸው ከሰላም ስምምነቱ በኋላም እንዲሁ በትግራይ ክልል የጤና አገልግሎቱን መልሶ ለመመለስ ጥረቶች ተጀምረዋል ተብሏል። የዚህ ጥረት አንድ አካል የሆነው ደግሞ በዛ ክልል ውስጥ በጤና ተቋማት ላይ የደረሰው ጉዳት ምን ያክል ነው የሚለውን ቅድሚያ መለየት ነው። ይህን የሚያስችል የስራ እንቅስቃሴም ካለፈው ሳምንት ጀምሮ ተጀምሯል ተብሏል። ጎን ለጎን እንግዲህ በትግራይ ክልል የመድኃኒት አሰራጭ ድርጅቶች ስራ እንደጀመሩ እንዲሁም የወባ፣ የቲቪ፣ የደም ግፊት፣ የስኳርና የክትባት የሕክምና አገልግሎቶችን መሰጠት እንደጀመሩ ነው የተገለጸው። በአጠቃላይ ግን ግጭት በነበረባቸው አካባቢዎች የነበረው መልሶ የማቋቋም ስራ አሁንም በርካታ ተግዳሮቶች ያሉበት እንደሆነና እንዲሁም በሪፖርቱ ማጠቃለያ ላይ ህብረተሰቡም መንግስታዊ ያልሆኑ የሆኑ ድርጅቶችም በዚህ ላይ ርብርብ እንዲያደርጉ ጥሪ የቀረበበት ሆኖ ነው ሪፖርቱ የተጠናቀቀው። ከዚህ ጋር አያይዤ ማንሳት የሚፈልገው የጤና ሴክተሩ አሁን ላይ እንደ ትልቅ ችግር ያነሳውም ነገር ነበር። ሌላኛው ምንድን ነው? ባለፉት አመታትም አሁን በዚህ አመትም የልማት አጋር ድርጅቶች ያገኘ የነበረው በርካታ የገንዘብ ድጋፍ ነበር የጤና ሴክተሩ እሱ በከፍተኛ ደረጃ እንደቀነሰበት በዚህ አመትም ባለፉት አመታትም የጤና ሚኒስትሩ አስታውቋል። ይህም አሁን በተያዙት ስራዎችም በቀጣይ በታቀዱ የጤና አገልግሎት ስራዎችም ላይ ከፍተኛ እክል ሊያስከትል ስለሚችል መንግስት እዚህ ላይ ትኩረት ሊያደርግና ሊያግዘን ይገባል የሚል ነገርን አንስተዋል። ለአሁን ያሉኝ መረጃዎች እነዚህ ናቸው። ወደ አንተ ልመለስ ጌታቸው። ከልብ እናመሰግናለን። መልካም ቀን። ኢቲቪ 4 ማዕዘን ዜና እንደቀጠለ ነው። የኬሚካል ግብዓት ችግር የቆዳ ኢንዱስትሪውን አደጋ ላይ ጥሎታል ሲል የኢትዮጵያ ቆዳ ኢንዱስትሪዎች ማህበር አስታወቀም። ማህበሩም በግብዓት ችግር ምክንያት ከቆዳ የሚገኘ የውጭ ምንዛሬ እየቀነሰ መሆኑንም ገልጿል። አሸናፊ እንዳለም ተጨማሪ ዘገባ ይዘዋል። የኢትዮጵያ ስታቲስቲክስ አገልግሎት በ2021 ባደረገው ጥናት በኢትዮጵያ 70 ሚሊዮን የቀንድ ከብት፣ 53 ሚሊዮን ፍየልና 43 ሚሊዮን በግ ይገኛል። ከነዚህ እንስሳቶች እርድ በኋላ የሚገኘው ቆዳ ደግሞ ኢትዮጵያ ባለፉት ዓመታት በመቶ ሺዎች የሚቆጠር ዶላርን እንድታገኝ ምክንያት ሆኗል። ከአምስት ዓመት በፊት 130 ሚሊዮን ዶላር የውጭ ምንዛሬን በዘርፉ ያገኘችው ኢትዮጵያ ከዓመት ዓመት ግን የምታገኘው ገቢ እየቀነሰ መጥቷል። በ2014 ዓ ም 40 ሚሊዮን ዶላር ማግኘቷና የዘንድሮ የ9 ወራት አፈጻጸም 25.6 ሚሊዮን ዶላር ብቻ ነው የሚለው የኢትዮጵያ ቆዳ ኢንዱስትሪዎች ማህበር መረጃ ሲታከልበት ደግሞ በእርግጥም ዘርፉ የገጠመውን ተግዳሮት ያሳያል። ዓለም የሚፈልገውን ደረጃ እንዳሟሉ የሚነገርላቸው የቆዳ ምርቶችን የሚያመርቱት እነዚህ ድርጅቶች የገበያ ችግር ሳይኖርባቸው በዚህ ሁኔታ ውስጥ ለመገኘታቸው የኬሚካል ግብዓት ችግር በዋነኛነት ይነሳል። ከ95 በመቶ በላይ የኬሚካል ግብዓታችን ከውጭ ነው የሚመጣው። በጣም የተወሰኑ ቁጥር አገር ውስጥ የሚመረቱት ቤዚክ ኬሚካሎች ናቸው። ስለዚህ ይህን ለማምጣት ኢንዱስትሪው ምን ይፈልጋል? የውጭ ምንዛሬ ይፈልጋል። ይህን የውጭ ምንዛሬ ካገኘ 2 ዓመት ሆኖታል። የኢትዮጵያ የውጭ ምንዛሬ ፖሊሲ 20/80 ወይም 30/70 የምንለው አልሰራም። ለነሱ ለፋብሪካዎች ራሱ ለሎካልም አልሰራም። ለምን? ግብአቱ አሁን ኮስት ስትራክቸሩን ስንሰራው ይሄ የመንግስትም አሁን ኢንስቲትዩትና የምርምር ተቋም ስላለ እሱ ያረጋገጠው ነው። ከ40% በላይ ይፈልጋል ግብአት ማለት ነው።
وقتو قودا ببزاتي ميقينج بتنا بالات يمي بزو بت بيونم لقودا قبيو مكزاكزنا واقاماتات انديوم بيا كباويو تتلو يمتايتا تشو مكنيات يه سلمونم تقلزو عالم بنبرو چگر اقرابي ميبالوت سبسابي ميبالوت كقبيا يوتو يمي كبلا چواكال يمي بلا سلوانا مني هال جيزي يزوتي كويال يتوسانو عهون مسرات يمي چلو اندان دو چو سقا يلاكو يوچ منزاري بميا گنيوت كيميكال يگزو يكتلو عالو የከተሉ ፋብሪካዎች አሉ። አንዳንዶቹ በራሳቸው የቆዳ ውጤት ያላቸው አሁን የጫማም ያላቸው የቆዳ ውጤቶች ፋብሪካ ያላቸው ደግሞ ለራሳቸው ወደዛ የሚቀይሩት ስለሆነና ደጋፊም የግሩፕ ኦፍ ኢንዱስትሪ ስላላቸው ካንዱ አንዱ ያቻቻሉ የውጭ ምንዛሬ ያቻቻሉ የሚያመጡት እየሰሩ ያለው አሉ። በጣም ጥቂት ናቸው። ችግሮችን መቅረፍና የተጋረጡ ተግዳሮቶችን ማስወገድ ዘርፉ በጥሩ ቁመና ላይ እንዲቀጥል መሰረታዊ መሆኑን ተጠቁሟል። ቀጥታ ምናገኘው ልዩነት ለኬሚካልና ለመለዋወጫ ነው የምንፈልገው። ስለዚህ ለዚህ የምንፈልገውን እንትንስ ካላገኘን ድረስ እኛ ቆማል። ሌሎቹ ቀጥታ ጥሬ የላኩ በዛው እንትን የሚጠቀሙ ግን ይከጥሏል። ስለዚህ ይሄንን መፈተሽና መንግስት ይሄን አይቶ የአምራቹ ዘርፍ ለግብአት የሚጠቀምበትን እንዲያገኝ ማድረግ ነገር ለምን ተጨማሪ የውጭ ምንዛሪ ስለሚያገኝ እሱ ላስቀመጠው አላማ ራሱ መንግስት ተጠቃሚ ነው የሚሆነው። ሰስቴን አርጎ በአለም ላይ ቀጣይነት ባለው ሁኔታ ኢንዱስትሪ ባለን ጸጋ ላይ ተመሰረተ ስለሆነ ይያደገ እንዴት መዋቅራዊ ችግር አለበት። ይሄ መዋቅራዊ ችግር ለቆዳ ውጤቶች በየከተማው ክላስተሪንግ መሰራት አለበት። አዲስ አበባ መስተዳደር አሁን ተጀምሯል፣ በተወሰነ ደረጃ ተጀምሯል። ኤክስፖርት የሚያደርጉ የኛ አባላት አሁን ቦርሳ ያመረቱ የመጡትን ክላስተር ውስጥ አደረጃጅቷል። አሁን ይሄ በጣም ትልቅ ነገር ይሄ በእያንዳንዱ ከተማ ውስጥ ያስፈልገን። ምንም እንኳን የቆዳ ኢንዱስትሪው በእነዚህ ተግዳሮቶች ውስጥ ቢያልፍም ኢትዮጵያ ታመርተን የመሰሉን ቅስቀሳዎች መጀመራቸው በቀጣይ ጊዜያት ዘርፉ የሚኖረው እድገትና በርክቶ ላይ ተስፋ ጭሯል። የካፒታል ገበያ በኢትዮጵያ መጀመር የኢኮኖሚ ስርዓቱን ለመደገፍ ህገዛ እንደሚያደርግ ተገለጸ። የካፒታል ገበያ ካለ የሆነው የኢትዮጵያ የሰነደ መዋለ ንዋይ ገበያ በ2016 ገበያው እንደሚቀላቀል ተገልጿል። ገበያው ለመንግስትም ሆነ ለግሉ ዘርፍ የኢንቨስትመንት ፋይናንስ ምንጭ በመሆን ያገለግላል ተብሏል። መሐመድ አልቃድር። የካፒታል ገበያ የተለያዩ ሰነድ መዋለ ንዋዮች ግብይት የሚደረግበት ሲሆን አክሲዮን፣ ቦንድና መሰል የሰነድ መዋለ ንዋዮች ግብይትንም የያዘ ገበያ ነው። የካፒታል ገበያ የኢኮኖሚ ስርዓቱን ለመደገፍ የኢንቨስትመንት ስጋቶችን ለመጋራት የተለያዩ አሰራሮችን በማስፋት የሀገሪቱን ልማት የሚደግፍ ተአማኒ የሆነ ገበያ ስለመሆኑ ይገለጻል። አሁን ይህ መመስረቱ የሚጠቅመው ምንድን ነው? እስካሁን ድረስ አንድ ድርጅት ወይም ደግሞ የሆኑ ግለሰቦች ተሰብስበው ሼር እንሸጣለን ብለው ቢነሱ በደንብ በስነ ስርዓት ሬጉሌት ተደርገው አይደለም። ለምሳሌ ብዙ ማስተዋቂያዎችን እንሰማለን። በአንድ ሺህ ብር እንደዚህ አይነት ነገር ግዙ፣ በአንድ ሺህ ብር እንደዚህ አይነት ድርጅት ላይ ኢንቨስት አድርጉ የሚሉ በርካታ ነገሮችን እንሰማለን። አሁን በካፒታል ገበያ በተቋቋመበት አዋጅ መሰረት እንደዚህ አይነት ስራዎችን በስነ ስርዓት ባለው ማዕቀፍ ውስጥ ተደራጅተው ያላቸውን ቢዝነስ ፕላን ፕሮስፔክተስ የምንለውን ይሄንን ፕሮሞት የሚያደርጉት ሰዎች ኳሊፋይድ ናቸው ወይስ አይደሉም፣ ውቀቱ አላቸው ወይስ የላቸውም፣ ባክግራውንዳቸው ምን ይመስላል የሚለውን ሁሉ በስነ ስርዓት አጥንቶ ፍቃድ ከሰጠ በኋላ ነው ከዚህ በኋላ እንደዚህ አይነት ነገሮች ላይ መስራት የሚቻለው። ስለ ካፒታል ማርኬት ጥቅም ልናወራ ከሆነ በጠቅላላ በማክሮ ኢኮኖሚክ ኢንቫይሮንመንት ውስጥ ያለውን አጠቃላይ ተዛምዶ አያይዘን ነው እንጂ ማየት መቻል ያለብን። እንደው ዝም ብላ አንድ አክሲዮን ብቻ የምትሸጥባት የሆነች አነስ ያለች ገበያ ተደርጎ መታየት መቻል የለበት። ዘርፈ ብዙ ጠቀሜታ አለው። ኢኮኖሚ ለማሳደግ፣ ሀገር ለማሳደግ፣ ለህዝቦች የፋይናንስ አክሰስ አቬል ለማድረግ እጅግ ከፍተኛ የሆነ ጥቅም አለው። አሁን ላይ የካፒታል ገበያ አካል የሆነው የሰነድ መዋለ ንዋይ ገበያ በሀገሪቱ ሳይተገበር መቆየቱን ያነሱት የገንዘብ ሚኒስትሩ አህመድ ሺዴ ከጥቂት የአክሲዮን ሽያጮች ውጪ ገበያው በስፋት ተደራሽ ያልነበረ ስለመሆኑ ይገልጻሉ። የካፒታል ማርኬት የማቋቋምና የማደራጀት ጉዳይ የተሰራበት ያለ ትልቅ ሪፎርም ነው። የካፒታል ማርኬት አውቶሪቲ ተመስርቶ አሁን የተለያዩ ሬጉሌተሪ ቅድመ ዝግጅቶችን ያቀም ግንባታ ስራዎችን እየሰራ ይገኛል። የዚህው አካል ደግሞ የሆነው የኢትዮጵያ ሴኩሪቲ ኤክስቼንጅ የመረ ጊዜ ቀደም ብሎ ሂስቶሪካሊ በኢትዮጵያ የነበረ ነው በንጉሱ ጊዜ። ከዛ በኋላ ምንም አይነት የካፒታል ማርኬት ገበያ አልነበረንም። ጥቂት በቀጥታ በአክሲዮን ገበያ ሽያጭ ካልሆነ በስተቀር የነበረ አይደለም። ስለዚህ በ2013 ዓ.ም የካፒታል ገበያን አዋጅን በማውጣት
የተቆጣጣሪ ባለስልጣኑም ሆነ የሰነድ ሞርላ ገባን የሚያደራጁ ሁለት ፕሮጀክት ፈተቶች ተቋቁሞ የተለያዩ ስራዎች ሲከናወን ቆይቷል። የሀገር በቀል ኢኮኖሚ ማሻሻው የግሉን ዘርፍ በኢኮኖሚ ውስጥ ያለውን ሚና እንዲወጣ የሚያስቀምጥ ሲሆን የግሉ ዘርፍም በዚሁ በካፒታል ገበያ ላይ በጉላ ድርሻ ተሳታፊ እንዲሆን እንደሚፈልግ የገንዘብ ሚኒስትሩ ተናግረዋል። መንግስት ባስቀመጠው አቅጣጫ መሰረት የገበያውን ባለቤትነት ለግሉ ዘርፍ ኢንቨስትመንት ክፍት የሚያደርግበትና መንግስት የተወሰነ ድርሻ ኖሮት አብዛኛው የኢትዮጵያውያን ግል ባለሀብቶች እንዲሳተፉበት ነው ትልቁ የመንግስት ፍላጎት ማለት ነው። ይሄ የሚቋቋመው ኢትዮጵያ ሴኩሪቲስ ኤክስቼንጅ ባለድርሻ መሆን ያለባቸው መንግስት በተወሰነ ደረጃ ድርሻ ይኖረዋል። አብዛኛው የግሉ ሴክተር ተሳትፎ እንዲገባበት ነው የሚፈልገው ማለት ነው። ዘላቂ የሆነ የኢኮኖሚ ስርዓት ለመገንባት የግሉን ዘርፍንም የኢኮኖሚ ምንጭ ለማድረግ የሚያስችለው የኢትዮጵያ የሰነድ መዋለ ንዋይ ገበያ በ2016 ገበያውን እንደሚቀላቀል ተገልጿል። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን በኢትዮጵያ ሰነደ መዋለ ንዋይ ፕሮጀክት ጽህፈት ቤት ኃላፊ ዶክተር ጥላሁን እስማኤል እዚህ ስቱዲዮ ጋብዘናል። መጠነኛ ቆይታ እናደርጋለን። ስለመጡልን ከልብ አመሰግናለሁ። እኔም አመሰግናለሁ። መልካም። የኢትዮጵያ ሰነደ መዋለ ንዋይ ገበያ ከትናንት በስቲያ በይፋ ተከፍቷልና እንደው በመሰረቱ ሰነደ መዋለ ንዋይ ማለት ምን ማለት ነው ከሚለውን ጀምር። እሺ፣ አመሰግናለሁ ለጥያቄው። ከቋንቋ አጠቃቀም የተለየ ነገር ይመስላል እንጂ በተለምዶ አክሲዮን ወይም ደግሞ በኩባንያዎች ላይ ያለ ድርሻ ላይ በመሳተፍ ብዙ ሰፊ ልምድ አለ በሀገራችን። አሁን ባለን መረጃ መሰረት ከ400,000 በላይ ባለ አክሲዮኖች አሉ። በፋይናንስ ሴክተር ብቻ ከግማሽ ቢሊዮን በላይ እነዚሁ ደግሞ አክሲዮኖች አሉ። ከዚህ በተጨማሪ ደግሞ በመንግስት በኩል በተለምዶ በግምጃ ቤት ሰነድነት ወደ ገበያ ወይም ወደ ህዝብ የሚመጡ የሰነደ መዋለ ንዋዮችም አሉ። ስለዚህ እነዚህን አይነት የካፒታል ማሰባሰቢያ ሰነዶችን በአንድ ላይ አድርገን ምንጠራበት ቋንቋ ስለሆነ ነው የተለመደ ያልመሰለን። በተለምዶ ሴኩሪቲስ ኤክስቼንጅ ወይም ስቶክ ኤክስቼንጅ የምንለው ይሆናል ማለት ነው። የካፒታል ገበያ ባለስልጣንና ሰነደ መዋለ ንዋይ እንደው ያላቸው ግንኙነትና ልዩነታቸውስ ምንድን ነው? እዚህ ላይ ማጥራት ቢቻል። እሺ፣ እንግዲህ የካፒታል ገበያ ባለስልጣኑ አሁን በተጠቀሰው አዋጅ በ1248 ከተቋቋመ አንድ 6 ወር አካባቢ ሆኖታል። ዋና ስራው ከዚህ ቀደም በተለምዶ ሰዎች ወደ ህዝብ እየቀረቡ ካፒታል በሚያሰባሰቡበት ዘዴ ለቁጥጥርም እና ደግሞ ለመጭበርበርም ያጋልጡ የነበሩ ጉዳዮችን የመቆጣጠር፣ በካፒታል ገበያ ስርዓት ውስጥ ደግሞ ያሉ ተሳታፊዎችን የመቆጣጠር ፍቃድም የመስጠት ስልጣን አለው። በዛ ውስጥ ደግሞ አንዱ ተሳታፊ የሆነው የሰነደ መዋለ ንዋይ ገበያው ወይም ስቶክ ኤክስቼንጁ እሱ ደግሞ አብሮ እንዲሁ እንደ ሌሎቹ አገልግሎት ሰጪዎች በካፒታል ገበያ ባለስልጣኑ ፍቃድ የሚሰጠው ይሆናል። ስለዚህ የተቆጣጣሪና የገበያ አይነት ልዩነት ነው ያላቸው። አዎ፣ ይሄ ሰነደ መዋለ ንዋይ ገበያ በኢትዮጵያ መጀመሩ አንዳንድ ጊዜ እንደዚህ አይነት ነገሮች ሲነሱ ከኔ ህይወት ጋር ምን ያገናኘዋል የሚሉ ጥያቄዎች ይነሳሉ እና በአጠቃላይ በኢትዮጵያ ያለውን ኢኮኖሚ እንዲሁም ደግሞ ከአጠቃላይ ከዜጎች ተጠቃሚነት ጋር የሚኖረው ትስስር ምንድን ነው? ጥሩ ጥያቄ ነው። እንግዲህ ግንኙነቱ ቀጥተኛም ቀጥተኛም ያልሆነ ብለን ብንይዘው ጥሩ ነው። በዋናነት ካፒታል የሚፈልጉ የረዥም ጊዜ ፋይናንስ የሚፈልጉ ወገኖች ማን ናቸው ብለን ብናስብ፣ በአንድ ወገን መንግስት፣ በአንድ ወገን ደግሞ የግሉ ዘርፍ ነው። መንግስት ልክ እንደ ሌሎቻችን እንደ ቤተሰብ እንደምንመራው ኩባንያ እንደምንመራው ሁሉ ገንዘብ በታክስ መልኩ ከዜጎች ይሰበስባል፣ ደግሞ ይበደራል። ስለዚህ አንዱ የመበደሪያ መንገድ እና የተበደራባቸውንም ደግሞ መሳሪያዎችና ኢንስትሩመንቶች ወደ ህዝብ ገብተው ይህንን የመንግስት ኢንስትሩመንት ላይ ኢንቨስት የሚያደርጉ ተቋማት ወደ ህዝብ ይህንኑ ድርሻ የሚሸጡበት እድል ያመቻቻል። ስለዚህ ለረዥም ጊዜ የመንግስት የሚፈልገውን ፋይናንስ እንዲያሳካ ያስችለዋል። ያ ደግሞ የመንግስት አገልግሎቶችን እና ህልሞቻችንን ደግሞ እንድናሳካ ያደርጋሉ። በተመሳሳይ ደግሞ በግሉ ዘርፍ ኩባንያዎች ወደ ህዝብ መጥተው የረዥም ጊዜ ፋይናንስ አግኝተው ስራ ፈጣሪ እንዲሆኑ አገልግሎት እንዲያቀርቡ ያደርጋል። በተዘዋዋሪ በተለይ አሁን መንግስት ቃል በገባው መሰረት ከዚህ ቀደም የመንግስት የነበሩ የልማት ተቋማትን ወደ ህዝብ አምጥቶ የህዝብ እጅ ውስጥ እንዲወድቁ የህዝብ ባለቤትነት በቀጥታ እንዲያገኙ የእሱ ደግሞ የእድገታቸውም የትርፋቸውም ተጠቃሚ እንድንሆን ያደርጋል። ስለዚህ በአጠቃላይ ለፕሮጀክቶች፣ ለስራዎች እና ለስራ ፈጣሪዎች ፋይናንስ የሚያገኙበት መንገዱን ባመቻቸ ቁጥር ስራ ፈጠራና አገልግሎት የመንግስት አገልግሎቶች እንድናገኝ እድል ይከፍታል። ከግምጃ ቤት ሰነድ ሽያጭ ጋር ግንኙነት ይኖረው ይሆን? በትክክል እንግዲህ አንዱ ግምጃ ቤት ሰነድ አንዱ የሰነደ መዋለ ንዋይ አድርገን የምንቆጥረው ነው። እስካሁን በተለምዶ የግምጃ ሰነድ ላይ በማስታወቂያዎቹ ብትሰሟቸውም በዋናነት የሚሳተፉት የፋይናንስ ተቋማት ናቸው።
ካሁን በኋላ ግን በሚቀጥለው አመት መጨረሻ አካባቢ مناسبው ማንኛውም ኢትዮጵያዊ በእጅ ሞባይል ስልኩ ላይ አንድ የግምጃ ቤት ሰነድን መግዛት መሸጥ እንዲችል የሚያስችል አይነት መሰረተ ልማት ነው ብለን ማሰብ እንችላለን። እንደው ይሄ የሰነደ ሞባይል ነው አይ በኢትዮጵያ ለመጀመር ያለው እንቅስቃሴ እየተደረገ ያለው ቅድመ ዝግጅት በምን ደረጃ ላይ ነው ማለት ይችላል? እንግዲህ በጣም በአጭር ጊዜ በሚባል ሂደት አዋጁ ከተዋወቀ በኋላ ባለስልጣኑ ቶሎን የተቋቋመው ከዛ ደግሞ ጎን ለጎን ከ10 በላይ የሚያስፈልጉ መመሪያዎች ረቀው ግማሾቹ ደግሞ ለህዝብ አስተያየት ሰጥቶባቸው ተመልሰዋል። ኩባንያው የኢትዮጵያ ሰነደ ሞባይል ነው አይ ገበያ በመንግስትና በግል ዘርፉ በጌጋራ ባለቤትነት ስለሚደራጅ መንግስት ደግሞ ከባለፈው ሳምንት ጀምሮ በጠቅላይ ሚኒስትሩ የሚመራ ቦርድ የሚመራው የኢትዮጵያ ኢንቨስትመንት ሆልዲንግ የአነስተኛ ድርሻውን 25% ድርሻውን በማዋጣት እንዲቋቋም አስፈላጊውን ስራ እና ውሳኔዎች ተወስነውልናል። ስለዚህ በአጭር ጊዜ ወደ ገበያ ለመምጣት ወደ ስራ ለመግባት የሚያስፈልጉ ዝግጅቶች የተጠናቀቁ ነው። ዶክተር ጥላሁን እስማኤል የኢትዮጵያ ሰነደ ሞባይል ነው የገበያ ፕሮጀክት ጽህፈት ቤት ኃላፊ ለነበረን ጊዜ ከልብ አመሰግናለሁ። በጣም አመሰግናለሁ። የዲጂታሉ ዓለም እንቅስቃሴያችንን ፈጣንና ቀላል እያደረገው ነው። የነዳጅ ክፍያውን በሲቢ ብር አንያም በነዳጅ አፕ በሁሉም አደያዎች ላይ ሲቢ ብር በመጠቀም የነዳጅ ክፍያን መፈጸም የሚችሉ ሲሆን ለአገልግሎቱ እስካሁን ካልተመዘገቡ የሞባይል መተግበሪያውን በማውረድ ወይም ኮከብ 847 መሰላል በመጠቀም በማንኛውም አይነት ተንቀሳቃሽ ስልክ ባሉበት ሆነው መመዝገብ ይችላሉ። እንዲሁም ነዳጅ መተግበሪያን ከጎግል ፕሌይ ወይም አፕ ስቶር ላይ በማውረድ አማራጮን ያስፉ ሙሉ መረጃውን ያስገቡ። ወዲያውኑ የሚደርሶትን የሚስጥር ቁጥር በመጠቀም ከባንክ ሂሳቡ ጋር ያስተሳስሩ። በሲቢ ብር ወይም በነዳጅ አፕ ክፍያውን ሲፈጽሙ ለሚያስተናግዶ ባለሙያ የሚጠቀሙበትን ስልክ ቁጥር፣ የሰሌዳ ቁጥርና ለመቅዳት የሚፈልጉትን የገንዘብ መጠን በማሳወቅ በሚደርሶት የክፍያ ትዕዛዝ ላይ የገንዘብ መጠኑ ትክክል መሆኑን በማረጋገጥና የሚስጥር ቁጥሩን በማስገባት ክፍያውን ያጠናቅቃሉ። የክፍያ ማረጋገጫም ወዲያውኑ በቴክስት ይደርሶታል። ይህን ያህል ቀላል ነው። መልካም መንገድ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የአዲስ አበባ ዩኒቨርሲቲ ያዘጋጀው የመጽሐፍ ታውደር የወጣቶች መጽሐፍ ማንበብ ባህል እንዲያድግ ሚና እንዳለው የአውደርዩ ተሳታፊዎች ገልጸዋል። አዲስ አበባ ዩኒቨርሲቲ ያሳተማቸውን መጽሐፍት በአውደርዩ በተመጣጣኝ ዋጋ ለተጠቃሚዎች ማቅረቡንም ገልጿል። ዋለልይ ታምር ተስፋዬ ባዩ ይባላል። የአዲስ አበባ ዩኒቨርሲቲ ባዘጋጀው የመጽሐፍ ታውደር መጽሐፎችን ሲገዛን ያገኘ ነው። የተወሰኑ መጽሐፎችን የምችለውን ያክል የመግዛት ልምዱ ነበረኝ። በዚህ አመትም እንግዲህ መዘጋጀቱን ሳውቅ እንደዛው ለመግዛት መጥቻለሁ ማለት ነው። ተስፋዬ እንደሚለው አዲስ አበባ ዩኒቨርሲቲ ይህን የመጽሐፍ ታውደር ማዘጋጀቱ የሚበረታታ ነው። መጽሐፍትን እንደዚህ ማቅረቡ አንዱ ተልእኮ ይመስለኛል። ምክንያቱም እውቀትን ማስፋፋት ስለሆነ የተቋቋመበት ማላማ ቀጥታ ከመስተማር በተጨማሪ እንደዚህ ተደራሽ እንዲሆን ማድረግ ነው። ያንንም ተልእኮን እየተወጣ ይመስለኛል። በግማሽ ክፍለ ዘመን ቆይተው በአይነታቸው ከ600 በላይ የተለያዩ መጽሐፎችን በማሳተም ለህዝብ ተደራሽ ያደረገው የአዲስ አበባ ዩኒቨርሲቲ ፕሬስ ሰሞኑንም ያሳተማቸውን መጽሐፍት በተመጣጣኝ ዋጋ ለተጠቃሚዎች ማቅረቡን ነው የፕሬስ ዳይሬክተሩ ዶክተር አለም ሰገድ በልዳዶ ሲገለጹት። እስከ 20% ቅናሽ አድርገን እንሸጣለን ማለት ነው። ይሄ የሆነበት ምክንያት ምንድነው? በጣም በዝቅተኛ ዋጋ አንባቢው መጽሐፍትን ገዝቶ ማንበብ እንዲችል የማንበብ ፍላጎት ፍቅር ክህሎት እንዲስፋፋ አዲስ አበባ ዩኒቨርሲቲ ካለው ራዕይ የተነሳ ነው። በተዘጋጀው የዩኒቨርሲቲው መጽሐፍት ሽያጭና አውደሪ 30 የሚደርሱ ሌሎች መጽሐፍት ሽያጮችና አከፋፋዮችም ተሳታፊ ናቸው። በአውደሪው መጽሐፎችን ሲገዙ ያገኘናቸው ተጠቃሚዎችም ወጣቱ መጽሐፍትን በማንበብ እውቀትን ማግኘት እንዳለበት ነው የገለጹት። በፊት የነበሩ ነገሮች የሚወቀሱም አሉ የሚመሰገኑም አሉ። ግን የሚወቀሱበት በመንደር ነው የሚመሰገኑት ምን ሰርተው ነው የሚለው ነገር ማወቅ ያጓጓኛል። ለወደፊት ያው በተሰባ ላይ ለልጆች ለሚቀጥለው ትውልድ ማሳወቅ ፈልጋለሁ። ፕራክቲካል ኖሬ ባላዩ በነባብ እንደዚህ ነበር ብዬ ለመናገር ያህል አንደኛ ያስተሰባ አድማስን ነው የሚያስፈው እና ደግሞ ያመረምራል ይጠይቃል እና ደግሞ ከሌላውም ራሱ ለየት ያደርጋል። የሚያነብሰውና ማያነብሰው እኩል አይደለም ማገናዘቡ አንደኛ። ለኛ ደግሞ አታዩ ለኛ ደግሞ የሚሰጠውን ጥቅም የሚያነብሰውና የማያነብሰው እኩል ጥቅም አይሰጥም ለሀገርም ለገም ለራሱም ማለት ነው። ከምንም ነገር በላይ ሰውን ትልቅ የሚያደርገው ማንበብ ነው። ስለዚህ ማንበብ ደግሞ ጠቃሚነቱን እኔ እንደ መምህር እንደ ባለሙያ ስለማምን ብዙ ጊዜ የዚህ አይነት አውደሪዎች ላይ ካፈላለሁ።
የአዲስ አበባ ዩኒቨርሲቲ ላለፉት 7 8 አመታት በሚያዘጋጃቸው ላይ ተካፍያለሁ እና አዳዲስ ነገሮችን ከዚህ እየገዛው ሄዳለሁ አንዳንድ ያገኙዋቸውን ነገሮች ደግሞ እኔም ለማስተማር ግባት ተቀምባቸዋለሁ እንዲሁም ደግሞ ሌሎችን ሰዎች እንዲገዙ ጋብዝበታለሁ ይያረፉም ጊዜ በተገኘ በሪፈረንስ አስቀምጦ የተፈልገውን ያህል ጊዜ ወስዶ በምርምር መልክ ቢሆን ለመዝናናትም ቢሆን ለማጥናት ምን ለማለት ይጣቀማል ያምሮ ምግብም ስለሆነ በተግባርም ያንዳንዱ ምን እንደነሩበት ህይወት ዘይቤ የሚያስተምር ከቤተሰብ አልፎ መጻፍ ነውና እዛ ላይ ደግሞ በተጨማሪ ከሰዎች ጋር ለመኖር አንዱ መጻፍ ማንበብ ግዴታ ነው ማለት ነው ለምሳሌ አሁን እኔ እዚህ መጥቼ ገዛውት how to win friends and influence people የሚለው ነው ይሄ ማለት ከሰዎች ጋር ለመኖር ዓለም እንደምታቆ ግሎባላይዜሽን ነው ከሰዎች ጋር እንዴት አርገ ለመኖር ከዚህ መጻፍ ነው ማገኘው ለ15ኛ ጊዜ ተዝጋጀው የአዲስ አበባ ዩኒቨርሲቲ መጻፍት ሽያጭና ወደሪ እስከ ግንቦት 30 2015 ዓመተ ምህረት ድረስ ይቆያል በዚህ ጉዳይ ላይ ተጨማሪ ማብራሪያዎችንና እዚህ ስቱዲዮአችንም ድረስ መተው ደግሞ የሚያቀርቡልን ጉዳይ ይኖራል ፕሮፌሰር ጣሰው ወልደሃና የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ናቸው እዚህ ስቱዲዮ ነው የሚገኙት ፕሮፌሰር ስለመጡልን ከልብና መሰግናለን እጅግ በጣም አመሰግናለሁ መልካም እስኪ ወደ አዘጋጁት ስንለፍና አዲስ አበባ ዩኒቨርሲቲ ይሄ ሳምንት የምርምር የመጻፍት የተማሪዎች ቀጠራና የኢኖቬሽን ሳምንት ነው ዋናው የምርምር ሳምንትም ነው አዲስ አበባ ዩኒቨርሲቲ በአጠቃላይ በኢኮኖሚ በማህበራዊ በፖለቲካ ጉዳዮች ላይ ሰፊ የምርምር ስራ ያካሂዳል ይሄ ምርምር ሁለት አይነት አለው ከውጭ ድርጅቶች ጋር የምንሰራቸው ከ400 በላይ ፕሮጀክቶች አሉን በአገር ውስጥ በመንግስት በጀት የምንሰራቸው በአመት ከ40ና ከ50 በላይ አለ ዘንድሮ ወደ 40 የሚሆኑ ፕሮጀክቶች ለተለያየ ትምህርት ክፍሎችና ለተለያየ ባለሙያዎች ፕሮጀክት ታድሏል እና የነዚህ ፕሮጀክቶች ውጤት የምርምር ውጤቶችን ለህትመት ማብቃትና ለተጠቃሚዎች ማሰራጨት ነው ይሄ አዲስ አበባ ዩኒቨርሲቲ የምርምር ህትመት ከአመት ወደ አመት እየጨመረ መጥቶ በአውሮፓውያን አቆጣጠር 2014 በአመት 411 የምርምር ህትመቶች ያደርግ ነበር በአሁን ሰዓት ከ3000 በላይ ወጥቷል ምን ያህል ምርምሮቹ ያደጉና ለህብረተሰብ ያዳረሱ እንዳለ ይታወቃል ከነዚህ ውስጥ ደግሞ ወደ 75% የሚሆኑት በአለም አቀፍ መጽሔት ዕውቅና ያገኙ ኢንዴክስ ሊሆኑ ናቸው ይሄ ማለት ኖቨል ፕራይስ ዊነሮች ተማራማሪዎች የአዲስ አበባ ዩኒቨርሲቲ ምርምር ምን ያህል እየጠቀሱ እንደሚሄዱ ነው ይሄን ደግሞ ስናይ ከባጠቃላይ በዚህ ባለፉት 3 ወር ተኩል አዲስ አበባ ዩኒቨርሲቲ ወደ 835 በአለም አቀፍ ደረጃ ላይ ዕውቅና ያገኙ ህትመቶችን ያካሄዷል ሌሎች ዩኒቨርሲቲዎችም በተማሳይ እንደዚህ ጥሩ ህትመት ያካሄዱ ይገኛሉ በአብዛኛው ደግሞ የአዲስ አበባ ዩኒቨርሲቲ ህትመቶች በብዙ ሰዎች በብዙ ባለሙያዎች ላይ ተቀሳሉ በዚህ 3 ወር ውስጥ ወደ 40 ሺህ የሚሆን ሰው ተቀሷቸዋል ማለት ነው እና ቀጥሎ የምናየው ከአፍሪካ ጋር ሲወዳደር ነው እንደምታውቁት በመማር ማስተማር በምርምሩ ጨምሮ አዲስ አበባ ዩኒቨርሲቲ ከአፍሪካ በ6ኛ ደረጃ የሚገኝ ሲሆን ባለፉት 3 ወራት ግን ህትመታችን ስናየው በአፍሪካ በ3ኛ ደረጃ ላይ ነው የሚገኙት ከሰሃራ በታች ካሉ ሀገሮች ጋር ስናወዳደር የመጀመሪያው ኬፕ ታውን ዩኒቨርሲቲ ነው ቀጥሎ ስተለምቦሽ ዩኒቨርሲቲ ነው በ3ኛ ደረጃ እያየነው ያለነው አዲስ አበባ ዩኒቨርሲቲ ነው መልካም ፕሮፌሰር እንግዲህ የአዲስ አበባ ዩኒቨርሲቲ በተለይ መጽሐፍት አውደ ርዕይ አዘጋጅቶ በአውደ ርዕዩ ደግሞ በጣም በርካታ መጽሐፍትን በተመጣጣኝ ዋጋ ለአንባቢዎችም አቅርቧል ይሄ ደግሞ በተለይ አንባቢዎችን የማንበብ ባህል በማሳደግ በኩል ትልቅ ሚና እንዳለው በቦታው የነበሩት ተሳታፊዎችም ጭምር ገልጸዋልና እንደው በምን ዘርፎች ላይ የተለዩ መጽሐፍት ናቸው ለአውደ ርዕዩ የቀረቡት ከጥናታዊ ጽሑፎች ጋር የተያያዘውን ጉዳይ ደግሞ እንቀጥላለን እንግዲህ በዚህ የመጽሐፍት አውደ ርዕይ ዋናው ተዋናዩ የአዲስ አበባ ዩኒቨርሲቲ ፕሬስ አለ የአዲስ አበባ ዩኒቨርሲቲ ፕሬስ በተለይ ፖለቲካ ኢኮኖሚያዊና በተለይ ደግሞ ለማስተማሪያ የሚሆኑ ለምርምር የሚሆኑ መጽሐፍቶችን ያሳትማል በዘንድሮ አመት በርካታ መጽሐፍ አሳትሟል ባለፉት አመታትም ብዙ መጽሐፍ አሳትሟል ይሄ የመጽሐፍት አውደ ርዕይ የአዲስ አበባ ዩኒቨርሲቲ ህትመቶችን የሚያወጣ ቢሆንም ጠቅላላ ኢትዮጵያ ውስጥ በማህበራዊ በኢኮኖሚ በፖለቲካ ጉዳይ ላይ በርካታ መጽሐፍት ይታተማሉ
ፐርሰናሊቲ መጽሐፍት በርካታ ከውጭ ሀገር መጥቶ ይገዳል። ስለዚህ ተጠቃሚው ምን መጽሐፍ እንዳለ የሚያይበት የመጽሐፍት አውደር ኤ በአዲስ አበባ ዩኒቨርሲቲ ለአንድ ሳምንት የሚቆይ ተጀምሯል። ይሄ ለመሸጥ ብቻ ሳይሆን ሰዎች ይጎበኛሉ፣ ምን መጽሐፍ አለ፣ ሰዎች ምን ይጽፋሉ የሚለውን ያስተዋውቃል። በመስተመጨረሻው ደግሞ ተማሪዎችን በንባብ በማወዳደር ለተማሪዎች ሽልማት ይሰጣል። ከዚህ ጋር አብሮ ተያይዞ ያለው ተማሪዎች ከተመረቁ በኋላ ስራ ማግኘት ይኖርባቸዋል። ስራ እንዲያገኙ በትምህርት ቤት እያሉ ክህሎት እንዲይዙ ይደረጋል። በመጨረሻም ደግሞ ከቀጣሪዎች ጋር ማስተዋወቅ ያስፈልጋል። በርካታ ቀጣሪዎች በግቢው ድንኳን ሰርተው ተማሪዎችን ይመዘግባሉ፣ እየለዩ ወደ ስራ ያስገባሉ። ስለዚህ አዲስ አበባ ዩኒቨርሲቲ ይህንንም ያደርጋል። በተጨማሪም ደግሞ የኢኖቬሽን ዊክ ነው። ባለፉት ዓመታት በርካታ የምርምር ጽሁፎች ወጥተዋል፣ በርካታ ህትመቶች ተካሂደዋል። ከነዚህ ውስጥ ደግሞ ምን ኢኖቬሽን ወጣ፣ ወደ ፕራይቬት ሴክተሩ ወደ አምራቹ ሊሄዱ የሚችሉ ቴክኖሎጂዎች ተዘጋጅተው በግቢው ዲስፕሌይ ሆኖ ሰዎች እያያቸው ነው። እነዚህ ነገሮች ያጠቃለለ ስራ ነው የተሰራ። በዚህ መልካም ፕሮፌሰር፣ በ2014 ወደ 411 የሚደርሱ የምርምር ውጤቶች እንደነበሩ አሁን ላይ ደግሞ በ2022 ወደ 3044 ያክል እንዳደጉም ጭምር ገልጸውልናል እና ይሄ እንግዲህ ከፍተኛ ለውጥ ነው። ነገር ግን ከዚህ ከምርምር ውጤቶች ጋር በተያያዘ የሚነሱ ጥያቄዎች ምንድን ነው? አንዳንድ ጊዜ ከሸልፍ ዘለው የህብረተሰቡን ጥያቄዎች በተግባር አይፈቱም የሚለው ጉዳይ ነው እና ችግር ፈቺ በመሆን በኩል ደግሞ ያለው እንቅስቃሴ ምንድን ነው? ከሼልፍ ተሻግረው የማህበረሰቡን ችግር በተግባር እንዲፈቱ በማስቻል በኩል በመጀመሪያ እነዚህ የምርምር ውጤቶች በሸልፍ እንዳይቀመጡ ነው ወደ ዓለም አቀፍ ህትመት የምናወጣቸው። ስለዚህ ከሸልፍነታቸው ቀርቶ ለህብረተሰቡ በኢንተርኔት ተለቀዋል ማለት ነው። ሰው የሚጠቅመው ከሆነ እነዛን አውጥቶ መጠቀም ይችላል። ከዚህ ውስጥ ተጠቃሽነት ብለን ያደረግነው የዚህ በዚህ ሶስት ወር ብቻ እንኳ ወደ 40,000 ሰው ጠቅሷቸዋል ማለት ነው። ይሄ ማለት በዕለት ተዕለት ኑሯቸው በሚሰሩት የመስሪያ ቤት ስራ ላይ ጠቅሰዋቸዋል፣ ችግር ፈተዋል ማለት ነው። እና እንግዲህ አዲስ አበባ ዩኒቨርሲቲ ምርምሮችን ያወጣል፣ በሸልፍ አያስቀምጣቸውም፣ ወደ ኢንተርኔት ያወጣቸዋል። ከዚህ ደግሞ ወደ ቴክኖሎጂ ተለውጠው በቁሳዊ መልክ ደግሞ ወደ ህብረተሰቡ የተሰራጩ በርካታ ቴክኖሎጂዎች አሉ እና ይሄ ደግሞ የጋራ ትብብር ያስፈልጋል። ፖሊሲ የሚያወጣ ድርጅቱን ሳይንሳዊ በመንገድ እመራለሁ የሚል ደግሞ የአዲስ አበባ ዩኒቨርሲቲን ዌብ ማየት ጠቅላላ ኢንተርኔትን በማየት ደግሞ ምን ህትመቶች አሉ ኢትዮጵያ ውስጥ የተሰሩት የሚለው ደግሞ የሌላው አካላት ድርሻ ነው። እኛ ግን አዲስ አበባ ዩኒቨርሲቲ ድርሻውን ተወጥቷል ብዬ አስባለሁ። እንደው በመጨረሻም ከዚህ ከህትመት ውጤቶች ጋር በተያያዘ የሚነሳው ነገር ምንድን ነው? የህትመት ዋጋ መናር ነው። የአዲስ አበባ ዩኒቨርሲቲ እነዚህን መጽሐፍት ሲያትም የህትመት ዋጋ ላይ የሚታየውን ጭማሪ እንደምንቻለው የሚል ጥያቄ ይነሳል። እንዴት ተወጣቸው? እንግዲህ ህትመቱን መጨረሻ ፕሪንቲንግ ፕሬሶች ናቸው የሚያወጡት። ምንድነው እኛ እንደ ህትመት ስንል አዲስ አበባ ዩኒቨርሲቲ ጥሩ የምርምር ውጤቶችን ለይቶ እነዛን ኤዲት አድርጎ ማቅረብ ነው። ከዛ በኋላ እነዛን የማታተም የማንኛውም የኮመርሻል ማተሚያ ቤት ስራ ነው። በእርግጥ የህትመት መወደድ ይጎዳል፣ እንግዲህ እንደ ኑሮ ውድነት ነው እና ዋናው ህብረተሰቡ መማር ያለበት ምንድን ነው? ማንበብ ይጠቅመኛል፣ የምርምር ውጤት ማንበብ ይጠቅመኛል፣ ካለችኝ ገንዘብ የተወሰነውን ለመጽሐፍ ላውል የሚል ያንን ጭንቅላት መፍጠር ያስፈልጋል። ከጊዜ ወደ ጊዜ እየጨመረ መሄዱ የማይቀር ነውና። ፕሮፌሰር ጣሰው ወልዳና የአዲስ አበባ ዩኒቨርሲቲ ፕሬዚዳንት እዚህ ስቱዲዮችን ድረስ መጥተው ለሰጡን ሰፊ ማብራሪያ ከልብ እናመሰግናለን። እጅግ በጣም አመሰግናለሁ። መልካም ቀን ይሉላት። የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ነው። ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆነ ለበርካቶች የስራ እድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነ 115 ዓመታትን ይዘልቅ። አሁንም ባብሮነት ወደፊት የኢትዮጵያ ልማት ባንክ የልማት አጋሩ። በባህር ዳር ከተማ የሚታየውን ከፍተኛ የስራ አጥነት ችግር ለመቅረፍ ባለድርሻ አካላት በትጋት ሊሰሩ እንደሚገባም ተገለጸ። በከተማዋ ባለፉት 10 ወራት ከ39,000 በላይ ለሚሆኑ ዜጎች በግልና በመንግስት ኢንዱስትሪዎችና ልዩ ልዩ ፕሮጀክቶች የስራ እድል መፍጠር መቻሉን የባህር ዳር ከተማ ስራና ስልጠና መምሪያ ገልጿል። ይህን ዋጋቸው
የባህር ዳር ከተማ ነዋሪ ሆኖ ይበልጣል በላይነህ በጫማ ስራና በሌሎችም የቆዳ ውጤቶች ማምረት ዘርፍ ተሰማርቷል። የተለያዩ ጫማዎችን፣ ቦርሳዎችንና ሌሎችም የቆዳ ውጤቶችን በማምረት ላይም ይገኛል። ወደ ስራ ከገባ ከአንድ አመት ያልበለጠ ጊዜ ቢያስቆጥርም በስራው ተስፋ ሰጪ ውጤቶችን እያየ ስለመሆኑም ይናገራል። ያፈራለኩ ነበር ባለቤት ይስራ አለበራትን ሷጋ ሆነን ያደረግነው እንቅስቀሳውን የስራ ፈጠራ በቀን ወደ ከፍተኛ ለማምረት ያሰብን ነው። አሁን ባለው ሁኔታ እስከ 50 አካባቢ 50 60 ማምረት እንችላለን። ግን ምንድነው ያው የተለያየ መንግስትም ያው ገዛ የሞከረና ያው ጅምሮች ነገሮች አሉ። የበለጠ እንትን ካለ ደግሞ ከዛ በላይ ማምረት የምንችልበት ሁኔታዎች እንትናለን። ግን ያው የለው የገበያትስ ዳም ነገር ጥረቶች አሉ። እነዛን ችግሮች ስላሉ ለዛንት ማለት ከዛ በላይ ማምረት እንችላለን፣ የሰው ኃይልም ከዛ በላይ መጨመር እንችላለን ማለት። ይበልጣል ገና ካሁኑ ከ6 በላይ ለሚሆኑ ዜጎችም የስራ እድል መፍጠር ችሏል። ደሞዝተኞች ነው ከፈለን ራሳችን እንጠቀምበታለን። እንደወጣት ነው ቦታ ካምፕል ስራ ተሰራለች። ተፈናቀየ የመጣው ስለዚህ አሁን እዚህ የስራ እድል አግኝቻለሁ። በጣም ደስ ይላል። የባህር ዳር ከተማ አስተዳደር ስራና ስልጠና መምሪያ ኃላፊ አቶ አስማማው ብርሌ በባህር ዳር ከተማ ባለፉት 10 ወራት ከ46000 በላይ የስራ እድሎችን ለመፍጠር ታቅዶ 39500 ለሚሆኑ የስራ ፈላጊዎች በግልና በመንግስት የተለያዩ ኢንዱስትሪዎችና ፕሮጀክቶች ውስጥ የስራ እድል መፍጠር መቻሉን ተናግረዋል። በ350 ማህበራት የተደራጁ ወጣቶችንም የመስሪያ ቦታ በማመቻቸት ወደ ስራ ማስገባት ተችሏል ብለዋል። በ10 ወር ወደ 39516 የሚሆን የስራ እድል ለመፍጠር ጥረት ተደርጓል ማለት ነው። ከዚህ ውስጥ እውነት ለመናገር በዚህ አመት 53% የሚሆነው ወይም ወደ 20800 አካባቢ የሚሆነው ስራ እድል የተፈጠረው ቋሚ የስራ እድል ነው። ይሄ ቋሚ የስራ እድል ከአጠቃላይ ስራ እድል ፈጠረው ላይ 53% ድርሻ ነው ያለው። በባለፈው አመት በዚህ ወቅት ከነበረው ጋራ ስናነጻጽረው ዘንድሮ በጣም ተስፋ ሰጪ። እኛ ምንድነው ስልቶችን የገበያ ትስስር ምንነቶችና እንዴት መከረ እንዳለበት ሂደቶቹን ለኢንተርፕራይዞቹ ትልቅ እውቀት የመስጠት አቅም የመገንባት ነገር እንሰራለን። ከዛ ቀጥሎ ደግሞ ገበያዎች ወዳሉበት አካባቢና ስሳስራ በባህር ዳር ከተማ ካለው ከፍተኛ የስራ አጥነት ችግር አኳያ በቀጣይም ባለድርሻ አካላት ትርጉም ባለው መልኩ ችግሩን ለመቀነስ ሊረባረቡ እንደሚገባም ተናግረዋል። ከፍተኛ የሆነ የስራ ፈላጊነት ሁኔታ እዚህ ከተማ ላይ አለ። ኖርማሊ ማለት ይሄንን እንት ለማለት በትልቁ ሁሉም ሴክተሮች ርብርብ ነው ማድረግ ያለ። በተለይ የግል ተቋማት ናቸው ስራ ፈጣሪዎቹ፣ የመንግስት የልማት ድርጅቶች፣ የመንግስት ተቋማት ናቸው ትልቁን የስራ እና ይሄን በቅንጅት ሁሉም አካል የኔ ብሎ የሚሰራበት ሁኔታ ዛሬ የምፈጥረው አንድ ሰው ሁለት ሰው ስራ ፈላጊ ነገ ለሀገር ትልቅ አስተዋጽኦ አለው ብሎ ሁሉም መረባረብ ይጠይቃል። በባህር ዳር ከተማ በዚህ አመት ለሶስት አመት ተቋርጦ የቆየውን የተዘዋዋሪ ፈንድ ብድር ዳግም በማስጀመር ለ9 አንቀሳቃሾች ብድር መሰጠቱንና በቀጣይም ተጨማሪ አንቀሳቃሾች ብድር እንደሚሰጣቸው ተገልጿል። ለኢቲቪ የህነዋጋቸው ከባህር ዳር። የአማራ ህዝብን ጥቅሞች ለማስከበርና ያደሩ ጥያቄዎችን ለመመለስ ሰላማዊ የትግል ስልትን ብቸኛ መንገድ መሆኑን ርዕሰ መስተዳድሩ ዶክተር ይልቃል ከፋለ አስገነዘቡም። ሀገራዊና ክልላዊ ወቅታዊ ሁኔታን በመገምገም የቀጣይ አቅጣጫዎች እንደሚያስቀምጥ የሚጠበቀው የከፍተኛና መካከለኛ አመራሮች መድረክ በባህር ዳር እየተካሄደ ነው። በመድረኩ ላይ ርዕሰ መስተዳድሩ ዶክተር ይልቃል ከፋለ፣ የክልሉ ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬን ጨምሮ በየደረጃው የሚገኙ የክልል የዞንና የወረዳ አመራሮች የተገኙበት ነው። ፈተናን ወደ እድል በመቀየር ህዝባችንን እናሻግራለን በሚል መሪ ቃል እየተካሄደ የሚገኘውን መድረክ ክልሉ የገጠመውን ሁለንተናዊ ፈተናዎች ላይ ተመሳሳይ ግንዛቤ መያዝና በውይይት ላይ ለሚመሰረት መፍትሄም በአንድነት መስራትን ለማመቻቸት እየተዘጋጀ ስለመሆኑም በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት የአደረጃጀት ዘርፍ ኃላፊ ዶክተር ጋሻው አወቀ አስገንዝበዋል። በመድረኩ መልእክት ያስተላለፉት ርዕሰ መስተዳድሩ ዶክተር ይልቃል ከፋለ የክልሉ ህዝብ በፖለቲካዊ ማህበራዊ ችግሮችና ከጦርነቱ ማብቃት ማግስትም የድህረ ጦርነት ችግሮች በሰፊው መንጸባረቃቸውን አንስተዋል። በአሁኑ ወቅት ክልሉም ስለገጠመው ችግር ያለው ግንዛቤና የተመረጡት የመውጫ መንገዶች ወደ ባሰ ችግር የሚጨምሩ የጎዳና ላይ አመጾች የተካተቱበት ዓላማና ግብ የሌላቸው ጥሪዎችን ያጀበ መሆኑ አስከፊና ዋጋ እያስከፈለ ያለ ወደፊትም የሚያስከፍል በመሆኑ ሊታረም ይገባል ብለዋል። ክልላችን በየወቅቱ በሚፈጠሩ አጀንዳዎች እየተናጠና እየተተራመሰ ከሰላምና ከልማት እንዲርቅ
የሚያደርጉ ጉዳዮች ምንድን ናቸው የሚለውን መመርመር ያስፈልጋል። የአማራ ክልል ያደሩ የነበሩና ትግል እየተካሄደባቸው ያሉ ጥያቄዎች አሉ። ትክክለኛው ነገር ጥያቄዎችን መርምሮና ትክክለኛ የትግል ስልት ነድፎ መጓዝ ሲገባ የትግል ስልቱ የተዘበራረቀ በመሆኑ በወዳጅም በተቆርቋሪም በጽንፈኛም በጠላትም ተመሳሳይ ትግል እየተደረገ ጥያቄዎች እንዳይመለሱ እና አማራ ክልል እንዳይረጋጋና እንዲተራመስ እየተደረገ ይገኛል። ስለሆነም የተያዘው የትግል አቅጣጫ እጅግ በጣም የተሳሳተ መታረምና መገታት የሚገባው መሆኑ በአጽንኦት ሁላችን አቋም ወስደን ከህዝባችን ጋር ሆነን ልንታገለው ይገባል። ብልጽግናም ያደረው የአማራ ህዝብ ጥያቄዎችን ለመመለስ በመርጫም ቃል ከገባባቸው ተግባራት ጋር አጣምሮ በኢትዮጵያዊነት ጥላ ስር ሰላማዊ ትግል እያደረገ ነው ያሉት ርዕሰ መስተዳድሩ አመራሩም ለህብረተሰቡ ለገባው ቃል ተፈጻሚነትና ዘላቂ ሰላም በመናበብ እንዲሰራ ኮንፈረንሱ የላቀ ሚና ይኖረዋል ብለዋል። የችግሮች መውጫ መንገዶች ባንድም ወይም በሌላ መንገድ ይገለጹ በዋናነት ያመራር አንድነትን ማጠናከር ነው። አመራራችን ለመከፋፈል የሚደረገው ሴራ የሚሰራጨው የሐሰት መረጃ በጣም ብዙ ነው። ያመራራችን ማታገያ አጀንዳዎች የብልጽግና ሐሳቦች መርሆችና ፕሮግራሞች ናቸው። ስለዚህ ፓርቲው አባላትን የመገንባት ሂደታችን ከመቼውም ጊዜ በላይ ተጠናክሮ በፓርቲው ፕሮግራም ላይ ወጥ የሆነ ግንዛቤና አቋም እንዲኖረው የማድረግ ስራ ይተበቀብናል። ይሄን ማድረግ ከቻልን እንደ ሪፖርተራችን ራሄል ፍሬው ዘገባ ለአምስት ቀናት የሚቆየው የከፍተኛና መካከለኛ አመራሮች ኮንፈረንስ በህዝባዊና የፓርቲ ስምሪት ላይ ያሉ በታጠቁ ኃይሎች ህይወታቸውን ለተነጠቁት የአማራ ብልጽግና ፓርቲ ጽህፈት ቤት ኃላፊ ለነበሩት አቶ ግርማ ይሽጥላና የስራ አጋሮቻቸው የሻማ ማብራት መታሰቢያ መርሃ ግብር በማካሄድ ተጀምሯል። ኢቲቪ አራት ማዕዘን ዜና ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ ነው። አርዕስተ ዜናዎቹን በድጋሚ እናስታውሳቸው። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያም የስራ ጉብኝት እያደረጉ የሚገኙትን የኮሎምቢያ ምክትል ፕሬዚዳንት ፍራንሲያ ኤሊና ማርኩዝ ሚናን በጽህፈት ቤታቸው ተቀብለው አነጋገሩ። ጦርነትና ግጭት በነበረባቸው አካባቢዎች ጉዳት የደረሰባቸው የጤና ተቋማትን መልሶ የማቋቋም ስራ በሚፈለገው ደረጃ ላይ እንዳልሆነም ተገለጸ። የኬሚካል ግብዓት ችግር የቆዳ ኢንዱስትሪውን አደጋ ላይ ጥሎታል ሲል የኢትዮጵያ ቆዳ ኢንዱስትሪዎች ማህበር አስታወቀ። ከውጭ መረጃ ምንጭ በሱዳን ላለው ችግር ሰብአዊ እርዳታ የሚውል 3 ቢሊዮን የአሜሪካን ዶላር እንደሚያስፈልግ የተባበሩት መንግስታት ድርጅት ገለጸ።
የኮንስትራክሽን ኤክስፖ እና አውደር እየ በአዲስ አበባ እየተካሄደ ነው። ዛሬን ጀምሮ ለሶስት ቀናት በሚቆየው ኤክስፖ የሀገሪቱን የኮንስትራክሽን ኢንዱስትሪ ለማነቃቃትና የዘርፉን ችግሮች ለመፍታት እንደሚረዳም ተጠቁሟል። መድረኩ የዘርፉን ተዋናዮች ለማገናኘትና አብሮ የመስራት ባህልን ለማጎልበት የላቀ ሚና እንደሚኖረው የተጠቆመ ሲሆን በኤክስፖ ላይ ከተለያዩ ሀገራት የተውጣጡ የኮንስትራክሽን ዘርፍ ኩባንያዎች ተሳትፈዋል። ኤክስፖ ለኢትዮጵያ የኮንስትራክሽን ዘርፍ እድገት ዓለም አቀፍ ተሞክሮ ለማግኘት፣ ለልምድ ልውውጥ፣ በዘርፉ የኢንቨስትመንት አማራጮችን ለማስተዋወቅ እንደሚያግዝም ነው የተገለጸው። በኤክስፖ ማስጀመሪያ ስነ ስርዓት ላይ ሚኒስትሮችና ከፍተኛ የስራ ኃላፊዎችም ተገኝተዋል። ከኤክስፖ ጎን ለጎን በከተማና መሰረተ ልማት ሚኒስቴር የተዘጋጀ የሚኒስትሮች የጋራ ፎረም ተካሂዷል። ኢቲቪ 57 በተሻለ ይዘት በአዲስ አቀራረብ በቅርብ ቀን ይጠብቁ። የአፋር ባህላዊ ሙዚየም የአፋር ህዝብን ታሪክ፣ ባህል፣ የተፈጥሮ ሀብትን የሚያሳይ ነው። ሙዚየሙ በ2006 ዓ.ም የተከፈተ ሲሆን ማንኛውም ጎብኚ ያለምንም ክፍያ የሚጎበኘው እንደሆነ ተገልጿል። ሙዚየሙን ሜሮ ምትኩ ታስቃኘናለች። ተነስተለኝ ተመልካቾቻችን፣ በአፋር ብሔራዊ ክልላዊ መንግስት ሰመራ ከተማ ነው የምንገኘው። እንግዲህ ዛሬ ሰመራ ከተማ የተገኘ ነው። መታችሁ አፋር መጎብኘት ላልቻላችሁ ወይም ደግሞ አፋርን ለመጎብኘት እቅድ ላያዛችሁ ግንዛቤ ፈጥራል ብዬ ያሰብኩበት ቦታ ላይ ነው የምንገኘው። የአፋር ሙዚየም ነው የምንገኘው። ወደ ሙዚየሙ ገብተን ደግሞ ያሉ ባህላዊ እሴቶችን፣ ሃይማኖታዊ ትውፊቶችን የሚያንጸባርቁ እንደዚሁም ደግሞ በአፋር ክልል የሚገኙ የቱሪስት መዳረሻ ስፍራዎችን እንጎበኛለን። ተከተሉኝ። እንግዲህ ይህንን ሙዚየም ደግሞ ሊያስጎበኘኝ አህመድ መሐመድን እዚህ አጠገቤ ይገኛል። ያው እንግዲህ አሁን እንደዚህ እንደምታዩት የአፋር የወንድና የሴት ባህላዊ አለባበስ ነው። ይህ የምታዩት ሴቷ የምትለብሰው መስነፍ አድርጋለች። ይሄ የጸጉር ስታይሏ በሲታ ይባላል። እነዚህ የተለያዩ ስንድሮች ወይም የተለያዩ ጌጦች የሚያደርጉት ናቸው። የአፋር ያላገባች ሴት ብዙ ጊዜ ጸጉራቸውን ይገለጣሉ። የወንዶቹ ደግሞ አለባበስ ይሄ ከላይ የምታዩት ራራይቶ ይባላል። ራራይቶ ባህላዊ የለበሱት አለባበስ ነው። ከዛ ይሄ ደግሞ ኤሮተል ይባላል። ወጣቶች የሚያደርጉት ጊሌ ነው። ይሄ ደግሞ መስነፍ ይባላል። ይሄ ደግሞ የጸጉር ስታይሉ አፈር አይዲ፣ ባህላዊ የአፈር አይዲ ፍሪዝ የሚደረገው እንደዚህ የሚሰራ። አሁን ደግሞ ጂኦሎጂካል ሴክሽን ነው የምናየው። ይህ ደግሞ ኤርታአሌ ቮልካኒኩ፣ የረጋው ቮልካኒኩ ነው። ይሄ ደግሞ ዳሎል ሳልፈር ክለል ኤሪያ። ይሄንኛው ደግሞ አላሉበት ሌክ አላሉበት ይባላል። ይሄ እዚህ ከሰመራ 15 ኪሎ ሜትር ልክ ይሄ ፉል ውሃ ነው። ልክ እንደ ስቲም ይጠቀሙበታል አፋሮች፣ የታመመ ህመምተኛ ሰዎች፣ እንደገና ደግሞ እንስሳቶች፣ ከብቶች ወይም ደግሞ ግመሎች ውሃውን ጮማ ያለው አካባቢ ላይ ለበላህ ለመድኃኒነት ይጠቀሙበታል ማለት ነው። ይህንኛው አህያ በአፋር ክልል ውስጥ ብቻ የሚገኝ ለየት ያለ በቁጥር ትንሽ የሆነ ያለ አህያ ነው። ይሄ ደግሞ አፋምቦ ሀይቅ ላይ የሚገርምሽ ነገር እነዚህ አዞዎች ማለት ነው የፈለገ ተአምር ቢሆን ሰው አይበሉ። አሁን ይሄ ደግሞ የአፋር የእደ ጥበብ ውጤቶችን የምናይበት ባህላዊ የእደ ጥበብ ውጤቶች አራሪ ይባላል። እዚህ ጋር አፋር ጊሌ የሚባል አለ። ሁለት አይነት ጊሌዎች አሉ። እነዚህ ደግሞ ይሄ ላቅዖ ጊሌ ይባላል። ይሄ ላቅዖ ጊሌ ባለአባቶች፣ የተከበሩ ሰዎች፣ ትልልቅ ሰዎች በቃ ይሄ ለምንም ነገር እርድ ምናምን አይነካበትም። የቤት ውስጥ ለጌጥ ይቀመጣል። እነዚህ ደግሞ ኤሮተል የሚባሉት አነስ ያሉት ወጣቶች፣ ጎረምሶች እድሜ 18 ምናምን ወጣት ሲሆን ይሄ ይገዛለታል። እዛ ደግሞ ይሄ አፈር አሪ ባህላዊ የአፋር ቤት ነው። ውስጡ ማየት እንችላለን። አሁን እንግዲህ የምገኘው ተመልካቾቻችን የአፋር ባህላዊ ቤት ነው። ውጭ ሲታይ ጠባብ ነው የሚመስለው፣ ሰፊ አይመስልም፣ ግን ውስጡ እንደምትመለከቱት ሰፊ ነው። አህመድ እስቲ ንገረኝ፣ ይሄ ምንድን ነው? ከምንድን ነው የተሰራው? ለምን አገልግሎት ነው የሚውለው? ይሄ ትራስ ነው። የፍየል ቆዳ ነው የሚሰራው። እነዚህ ከወንዝ ዳር የሚገኙ ለጌጥነት አድርገው የሚያደርጉት ናቸው። ይሄ ደግሞ ያው ቅድም እንደነገር አልጋው እንደምታየው ኦሎይታ ይባላል። ከተምር ዛፍ እንጨት የሚሰራ ነው። ይሄ ሁለት ሶስት ሰው ያስተኛል።
የኢትዮጵያ ቴሌቪዥን አፋር ክልል ሰመራ ከተማ ተገኝቶ በባህልና ቱሪዝም ቢሮ ውስጥ የሚገኘውን የአፋር ሙዚየም ነው ያስቃኛችሁ። የበለጠ መረጃ ስለ አፋር ታገኙበታላችሁ ብለን እናስባለን። በተለይ ደግሞ የአፋር ህዝብ ባህላዊ እሴቱ የሆኑ መገለጫዎች እዚህ ሙዚየም ውስጥ ተሰንደው ይገኛሉ። መታችሁ አፋርን ለመጎብኘት የምትፈልጉ በሙሉ በቅድሚያ ሙዚየሙን ብታዩ የተሻለ መረጃ ታገኙበታላችሁ ብለን እናስባለን። ሜሮን ምትኩነኝ አመሰግናለሁ። ከውጭ መረጃ ምንጭ ወደ አገኘነው ዘገባ እንሻገራለን።